የአዲስ አበባ ከተማ አስተዳደር ህዝቡን በማስተባበር መከላከያን ሲደግፍ ቆይቷል። ድጋፉ ደግሞ ከገንዘብ እስከ ደም መለገስ የተሻገረ ነው። በጉለሌ ክፍለ ከተማ የሚኖሩ ወጣቶች ደግሞ ጣላትን ፊት ለፊት ለመፋለም ተዘጋጅተናል ይላሉ። ዚጋ ካልተነሳሳን እዛ ድጋፍ የላቸውም። ና በዛሬ ደግሞ ጠቅላይ ሚኒስትራችን አብይ አህመድም ሄዶ እኛ መቀመጥ የለብንም እና እኔ ቀድመዋለሁ ብዬ ነበረ እሱ ቀደመኝ እና ተከታይ ነኝ ማለት ነው። በጣም ደስ ብሎኛል በመሄዱ እዛው ከሱ ጋር እንገናኛለን። ክብሩ ጠቅላይ ሚኒስትራችን ተነስተው ሄዶ እኔስ እንዴት እዛው ቀመጣለሁ ብዬ ያው ለሀገሬ የተቻለኝን አከል መስዋዕት ከፍላለሁ ብዬ ተነስቻለሁ። በአዲስ አበባ ወጣ ተነስ በወሉ የተፈጸመው በአማራ ክልል የተፈጸመው በአፋር ክልል የተፈጸመው በእኛ ላይ ሳይደርስ ካሁኑ ተነስተን ይህን መቀርሳ ማጥፋት መቻል አለብን። የሀገር ሰላም ውሎ ማደር ወሳኝ በመሆኑ ህዝቡ የሚጠበቅበትን ማድረግ አለበት የሚሉት የጉለሌ ነዋሪዎች እየታየ ያለው ተነሳሽነት አስደሳች እንደሆነ ይናገራሉ። ከራሳችን በላይ ነው ሀገር። ሀገር ስትኖር ነው ሁሉም ነገር የሚኖረው። ሀገር ከሌለ ማንኛችንም መኖር አይችልም። ሰላም ከሌለ ደግሞ ምንም መኖር ስለማይቻል ሰላምን መሰረት አድርገን ሀገርን መሰረት አድርገን የጁንታውን አካሄድ አፈራርሰን የኢትዮጵያን አላማና የኢትዮጵያን አንድነት ወደፊት ለማድረግ በጠቅላላ ወጣቱ ቃል መግባት አለብን። ከህዝቡ ንቅናቄ ልክ ዛሬው እንደምናየው የሀብት አሰባሰቡም የተሻለ ነው ማለት ነው። ሁሉም በየወረዳው እየሰበሰበ ነው ያለው። ለስንቅ የሚሆን በግብአትም በገንዘብም እየተሰበሰበ ያለበት አግባብ እጅግ የተሻለና ጥሩ ውጤት እንደሚያመጣ ተስፋ አደርጋለሁ። የኢትዮጵያን በጋራ የመቆም ልምድ አድዋን አበርክቶልናል የሚሉት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና ሰው ሀብት አስተዳደር ቢሮ ኃላፊ ሂክማ ከይረዲን አሁንም ኢትዮጵያ አሸንፋ ወደ እድገት መንገዳችን እንመለሳለን ብለዋል። ለነጻነታችን ራሳችንን ሰውተን ለትውልድ ለልጅ ልጆቻችን ታሪክ የምናስቀምጥ ህዝቦች ነን። እኛ ኢትዮጵያውያን ለጥቁር ህዝቦች የጀመርነውን ትግል በታሪክና በአጭር ጊዜ ውስጥ ጦርነቱን ጨርሰን የኢኮኖሚ ለውጣችንንና ድህነትን ለመቅበር የምንነሳ ህዝቦች ነን። አላወቁንም፣ አያውቁንም፣ በተግባር ግን እንዲያውቁን እናደርጋለን። አሁን ለሰራዊቱ የሚውል 31 ሚሊዮን ብር ያሰባሰበው ጉለሌ ክፍለ ከተማ እስካሁን በቁሳቁስና በአይነት 157.3 ሚሊዮን ብር ድጋፍ ማድረጉ ተገልጿል። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ቆንጂት ደበላ ነዋሪውን አመስግነዋል። የጉለሌ ክፍለ ከተማ ነዋሪዎች፣ ባለሀብቶች፣ የሴት ወጣት አደረጃጀቶች፣ እናቶች፣ አባቶች፣ ሸማች ማህበራት፣ አመራሮች፣ ፈጻሚዎች መንግስት ሀገር ለማዳን ያስተላለፋቸውን ተደጋጋሚ ጥሪዎች በመከተል በጥሬ ገንዘብ ብር 20 ሚሊዮን 500 ሺህ፣ በአይነት ብር 10 ሚሊዮን 565 ሺህ፣ በጠቅላላ 31 ሚሊዮን 165 ሺህ ብር ማሰባሰብ ተችሏል። ከዚህ ውስጥ ከብር 1.7 ሚሊዮን በላይ የሚሆነው የአይነት ድጋፍ እናቶቻችን በየአካባቢያቸው በየመንደራቸው ገንዘባቸውንና ጉልበታቸውን ተጠቅመው ለመከላከያ ሰራዊት ደጀነታቸውን የገለጹበት የስንቅ ዝግጅት ነው። በዚህ አጋጣሚ ድጋፍ ያደረጉ አካላትን ሁሉ እንድታመሰግኑልኝ እጠይቃለሁ። ወጣቶች እኛ እያለን ዘማች ከየት ሊመጣ በሚል ወደ ግንባር ተሸኝተዋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ አዲስ አበባ።